سلام ناتشو كوان دينا متاتشو سمي براني شايو بالان منوريا بيتي نو غبو من دار 47 نواري ني هي لجنو 3 لجوج قالو 2 سيت 1 وند تشي مجمريا لجنا تقياطبش نو تشي ሁለተኛው አልጀናت هي بالتا بيتي نو بالتا بيتي ابران وند يبالان አሁን ደሞ እርሻ ቦታ እንደሳያችሁ ነው እንሂድ የቀበር እርሻ ነው ጎዝጉዣለሁ እንግዲህ ያው ቅርቃሃና አገዳ አልብሻለሁ አሁን ደሞ ሲዘራ ጨምርበታለሁ ቀበር እርሻ ማለት ያው ጎዝጉዘን ተተክለን እስካሁን ድረስ የማናገኘውን ጥቅም እናገኝበት አገዳ እንግዲህ ጎዝጉዣለሁ ከዚያ ወዲህ እዚህ ወዲህ ደሞ ቅርቃሃ ነው አንድ ሞለቀጣይ ይሄ የተበላ ያጭርኩም ንጉም ገለባ ያመጣው ጨምርበታለሁ ያው የመረቱን ለምንጠብቆ ይከርማን ያው እርጥበት ማለው ውስጡ ይቀባርሻ ማለት መሬትን ደጋግሞ ሳይርሱ መሬትን በጉዝጓዝ ሸፍኖ ምርትና ምርታማነትን ለመጨመር ያስተራራ ዘይቤ ማለት ነው ሶስት መመሪያዎችን እንከተላለን ይቀባርሻን ስንሰራ የመጀመሪያው መሬትን በጉዝጓዝ መሸፈን ሁለተኛው መሬትን በጥቂቱ ማረስ ሶስተኛው ምርትን አፈራርቆ ወይም አሰባጥሮ መዝራት የሚለው ያርሶ አደሩ ምርትና ምርታማነትን የሚጨምረውን አንዱ ስራችን ነው ሂት ታረሳን ከዛ አንዴ ይገመሳን ይታየማን አሁን ግን ተጎዝጉዛን አይደለ ያው እንደዚህ መስመር እናወጣለን ያው ጨርጨር ያረግነ የፈከን ያው አረማ ያጠቃን ጉልበት ቀነሰልን ከበሬ ነፃነን ማለት ነው ያው ወጉበት ቻን ሰራውና አረው ያው ብዙም ስለማይጠቃን የዚያ የባዶ መሬት ላይ ተጎተጎዞ ይለያያል መሬቱኛ ድንጋ ነበር ውስጥ ያው ትንሽ ከቆፈር ነው ድንጋ ነው የሚዘርቀው አሁን ግን ያው ብስበቶች ምናምኖች ስለምናረግ እዛው የበሰበሰ እዛው ላይ ስለሚሆን መሬቱ በቃ እየወፈረ መጣ የዚያ አካባቢ ትልቁ ችግር ደግሞ ምንድነው የመሬት ምርታማነት መቀነስ ነው አርሶ አደሮች ያላቸው መሬትን ደጋግሞ ስለሚያርሱ መሬቱ ከጊዜ ወደ ጊዜ ምርታማነቱን እያጣመተው ፌች ኢትዮጵያ ይሄን ችግር ለመፍታት ነው ይቀባርሻን ይዞ የመጣው ማለት ነው ከማሳውም ኮጓሮም ብለን ወደ 27 28 ኩንታል ያገኘን ዘና ያልን እየኖርን ነው ይሄ ቀባርሻ ማለት እናመሰግናለን እንምረው ነው ስሜ ብራኖ እንደባላሉ የመንደር 47 ቀበሌ አርሶ አደር ነኝ ብላሽ ባልቴቤት ናት የልጆች እናት ናት ወይ ልከር ነው የምንታደረ ያው ዋና በርሻ ነው አልፎ ተርፎ ደግሞ አንዳንድ ገበያ ደግሞ እሷን በአቅሟ እኔም በአቅሟ እንሮራታለን የምንታደረው በዚህ ነው እሺ ሄፒስት ባግ ይባላል እራችንን አንድ ነገር ሳይነካው ሳይነቅዝ እስከ ሶስት አመት ድረስ የሚቆይ የሚያቆይልን ስትባግ ነው ማለት ነው እስከ ዛሬ ድረስ ነቀስ ይበላብን ያው ቶሎ ስለሚበላብን ቶሎ ብለን ያው ለገበያ እናቀርብ ነበረ የመጀመሪያ ጊዜ በቆሎ ዘራን ነቀስ ይበላብና ነቀስ ይበላ ነው ምን እናደርጋለን ምን ስናነሳ የነቀስ መድኃኒት ወይ ቢስባጋ መጣልን ያን ካየን በኋላ ደግሞ ወደ ገበያ ነው የጠየቅ ነው በገበያ ደግሞ አደራጀን እንደኛ ቀበሌ ሁለት ቡድን ነው ያለን የአንዱ ቡድን መሪ እኔ ነኝ አሁን ደኔ ቡድን 470 ኩንታል በቆሎ 300 ኩንታል ማሽላ በኔ እጃል በልጅ ስልሽ በየቤቱ ነው ግን በኔ መዝገብ ማለት ነው ያን እህል እንግዲህ ነጋዴ የምናሳውቀውኛ የኔ ያህል ኩንታል በኔ ዋጋ ምሸጥ ምን ተምሮኛ ድሮ ግን ነጋዴ ነበር የሚተምረው አሁን ግን ምን ተምሮኛ ነው አንደኛ ነጋዴው በየጊዜው የሚለቅመው ጥሬ በእኛ ጠቅመነዋል ሆቴያ ደግሞ እኛን ባለዋጋ አድርጎን ታማኝ አድርጎን ከአባላቱ አዋይቼ 11 የሚያዋጣ ከሆነ እነግርሃለሁ ያን ያደርግ ማለት ፌች ነው ነጋዴው አይወስንም ይህን ያህል በቆሎ ገዛለሁ አይልም እንደዚህ ያው ፌች ሳይመጣ እንደዚህ ከአስር ኩንታል በላይ ከሰባ ኩንታል በላይ አምርተን አናውቅም አሁን ግን እሱ ቅበት ከመጣ ወዲህ ያው የጎዘጎዝን እየተለወጥን ከጓሮ ወደ ማሳ እየገባን ባለቤታችን ያው ለገበያም ተርፈናል ማለት ነው እና ደግሞ ያው የተለያየ ነገር እየበላን ዳቦ እንጋግራለን ያው በቆሎችን እናስፈጫለን ያው ድቂት እንገዛለን እናቀቃቅለን እንደዛ ጧት ዳቦ ከበሉ ከሰዓት ጀራ ይበላሉ እንደዛ እያደረግን ነው እንግዲህ
يبقى تساتفو انجري تنش سوام من يوم تنش كلام النقال تمران تنش يتوسطن سنزي سوان سرا مينو عالم يلي مسوان مالو يعني ببالا بيتي سرا وطرة تاقالو سوام ليو بنيو تاقالو ردينيا نو يعني تاو كالاكو ردينيا نو انجري هني كدور كغبان ني متركاس كسو وط مفرات كجلوا ني عندو لسه مسرا سو عندو كذا هدور غبتن ያው ሁላችንም አንድ እየሰራነን አብረን በልተን አብረን ጠጣን ምን መለስ ከሆነ እንመለሳለን ማን መለስ ተሆነ ደግሞ ያው ቁጭ ነው ቤታችን አሁን ራሳገዝ ቁጠባ ቡድን እየሄድኩ ነው ራሳገዝ ማለት ራሳችን ያው ራሳችን ያኖር ነው ገንዘብ ለራሳችን እንጠቀምበት ማለት ነው እኛ 21 ነን 21 ነን በ15 ቀን ሁሉ እንገናኛለን ዘይሳለን ዛሬ ሰለቀ ማርሻ ነው የምናዳምጠው ሬዲዮ ያው ከተንቀቻው አዳምጡኝ ለነውን ይቀባርሻ ማለት መሬትን አሜሪካ ስለስ ይባላል ስሜ መንደር 47 ራስ አገዝ ቡድን ሰብሳቢ ነኝ እና ምርታማነት ለመጨመር የምናስ የቡድናችን ስም አንበሳ ይባላል የምናስ የአስተራራ ዘይቤ ማለት ነው ጉዝጓጅ በጀመረ ባመቱ ይሄን ቁጠባ ደግሞ አደረጃን ሲያደረጃን ያን አራጣ ብድር ቀረልን ብራችን ተጠራቀመልን የተጠራቀመ ግዚያችን ራሳገዝ ቡድን 600 ብር አንዲቱ ቡድን ተወስዳለች በአምስት ወራችን 700 ብር አርጋ አንድ ወለድ አርጋ ይዛት መጣለች እንደዚህ ያለ ቁጠባችንን ያሳደግነ አሁን ተሻሽለን ጥሩ ነገር ደርሰናል ተራለን ሴቶችን ይሄ ቡድን አሁን ለሴቶች ምን ይጠቅማል የሚለው ባለለላት ምን ይጀሉታ የምትል ናት የነበረችው ተቃላ የቡድን የሚታየው ነገር ዘና ብለን ያው ኩልነታችን አውቀናን በቃ አውቀን ራሳችን ኩልነታችን አውቀን እነሱ በገበያ ሲልም ገበያ እንሄዳለን በቃ ብራችን አስ ይዘናን ከዛም ሲልኮ ያው ልም ማጅት አይወጣም ነበር ሲሄዱ አሁን በቃ መናገርም ይሻልነ ነው እንግዲህ ያው እየተለማመርነ ነው እና ያው እንደምታየው ነው እኔ ይሄ ቁጠባ በጣም ለውጦና ነው እንግዲህ በጣም ያስደሰተኝ ምንድነው አርሶ አደሮች በፊት ከሚኖሩበት ወጥቶ አሁን በጣም በጣም ደስ በሚል ሁኔታ ላይ ይገኛሉ ብዙ ሴቶች ልጆቻቸውን እብን ትምርት ቤት መላክ የማይችሉ ሴቶች ነበሩ ዛሬ ግን እነዛ ሴቶች ተቀይሮ ቆርቆሮ ቤት ሰርቶ የሚኖሩ ስናይ በጣም የሚያስደስት ነው በስራው የሚደሰትበት ይሄ ነው እፈችን በጣም አመሰግናለሁ በጣም በሚገባ ካቅሜ በላይ እኔንም ባልተቤቴንም ልጆቼንም ስለቀየረልኝ አመሰግናለሁ ሲመጣችሁ ቤቴና ማህበረሰቤን በመጎብኘታችሁ በጣም አመሰግናችኋለሁ ሰላም ነው